የትራንስፖርት ሚኒስትሯ ወይዘሮ ዳግማዊት ሞገስ ከሚኒስቴር መስሪያ ቤቱ ከፍተኛ አመራሮች ጋር በመሆን የእንቦጭ አረምን ለማጥፋት በሚደረገው ሀገራዊ ዘመቻ ላይ ተሳትፏል። የእንቦጭ አረም ከጣና ሐይቅ ለማስወገድ ለአንድ ወር የተላለፈውን ሀገራዊ ዘመቻ ተከትሎ ሚኒስትሯ ወይዘሮ ዳግማዊት ሞገስ ከህዝብ ተወካዮች የከተማ ልማት ኮንስትራክሽንና ትራንስፖርት ጉዳዮች ቋሚ ኮሚቴ አመራርና አባላት፣ የትራንስፖርት ሚኒስቴር ከፍተኛ አመራር፣ የትራንስፖርት ዘርፍ ተጠሪ ተቋማት ዳይሬክተሮችና የሁሉም ክልልና የከተማ አስተዳደር የትራንስፖርት ዘርፍ ኃላፊዎች ዘመቻውን ተቀላቅለዋል። ወይዘሮ ዳግማዊት ሞገስ ሀገር አቀፍ የንቅናቄ ዘመቻው በተያዘለት ጊዜ ግቡን እንዲመታ በቁርጠኝነትና በጠንካራ ተነሳሽነት እየተሳተፈ ያለውን አርሶ አደሩን፣ የአካባቢው ማህበረሰብ እንዲሁም የፌዴራልና የክልል አመራር አካላትን አመስግነዋል። ህዳሴው ግድብ ያለ አባይ፣ አባይ ያለ ጣና አይታሰቡምና በህብር ጣናን ከእንቦጭ እናድን የሚለውን ጥሪ በመቀበል ሁሉም የህብረተሰብ ክፍል የድርሻውን እንዲወጣም ጥሪ ማቅረባቸውን ከሚኒስቴር መስሪያ ቤቱ ያገኘነው መረጃ ያመለክታል።